አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው ስሙትን ጠርቼ አይኔ ሀቢቢ ብሎታ አይኔ ነው ሀገሩ መጥቼ አይኔ ምን አለ በሞታ አይኔ ነው ጀሊሉ ባከ የዘይንዬን ፊት ሳለው ሀያት አይቼው ለሞታ አጂቱኝ ያ ነብይ Muhammad عبد الله لجا عينه يا ابو بكر عينه يا عمر ودجا عينه يا عثمان ودنيا دغمو يا علي سلام يرد بك ودو جيتاي اجي دنيا نبي عينه نافقني نبي وليت نبو اجي دنيا نبي عينه نافقني نبي وليت نبو نبي يلا يوم عينه حيلنيا تكونا عينه استنقدو نبا عينه سهيدو مدينه عينه ያውለ ነገሩ ቢገርመኝ ላውራው ምኑ ጋር ይመቻለሃው ገላው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አይኑ ነበራሉ አይኔ ጥቁር ተቋለ አይኔ ብርሃን ተሞላ አይኔ ኩኩብ መሰለ አይኔ የጸጉሩማ ነገር ቢወራ ያልከ አጀብ ለስላሴ ሐረን የሚያስነቀ አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው ቻቸውን ያየ አይኔ ይርቃል ሐሳቡ አይኔ ጨለማው ያበራል አይኔ ዘይንዬ ሲገቡ አይኔ ናፍቆቴ በሶብኝ ልሞት ነው በላቸው ያዝኑልኝ ጀመረ ያበድኩ ይመስሏቸው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው እንዲህ ያረገኘ አይኔ አንዴ እንኳን ሳላዩት አይኔ እንዴት ሆነ በአይኔ አግኝቼ ባጣሁት ዑመሩነት አለው ራሱን ቢስታ ህመሙ ከባድ ነው ነቢ መለየት አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው ልጣራ ለነቢ አይኔ ልጣራ ለዘይኔ አይኔ ፊቴ ብቅ እስኪሉ አይኔ እስካዩት በአይኔ አይኔ ታዲያ ምን ይገርማል ሚቴ ኸድጃ በፍቅሩ ተይዛ ቢጠፋት መሄጃ አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አሸቄ አብደላ አይኔ የነብይ ወዳጃ አይኔ አይቀንስም ፍቅሩ አይኔ ይጨምራል እንጂ አይኔ ከስተው ነበር አሉ ከረሃብ ዘተ ድንጋይ አስረው ነበር የሚራመዱት አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው ተናገረች አይሻ አይኔ የዘይንዬ ሚስት አይኔ ስለነኛ አስከፊ አይኔ የችግር ወራት አይኔ ሁለት ወር ቤታቸው ጠፍቶ የሚበሉት አልተቦካም ቂጣ አልነደደ እሳት አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አቡበከር ሲዲቅ አይኔ አንጋፋ ሰሃባ አይኔ ገና በማለዳ አይኔ ወደ ዲን ያገባ አይኔ እውነተኛ ነበር ሲዲቅ አንደበቱ ተመስክሮለታል ሳለ በሐያቱ አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው ሀበሽዩ ቢላ አይኔ ዘሩን ያስከበረ አይኔ ነው የኢስላም ተጣሪ አይኔ ሙአዚን ነበረ አይኔ ነው ለቁረይሾች ቅጣት እጆቹን ያልሰጠ ከሶስት መቶ ጣዖት ኢስላምን መረጠ አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው የጀሃድ አለቃ አይኔ የበረሃም በሳ አይኔ ነው ነበረ ሐምዛዬ አይኔ ለነፍሱ ማይሳሳ አይኔ ነው በሁዱ ጦርነት ሲወጉት ሐምዛን ቁረይሾችም እንኳን አልቻሉም ማመን አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው አጂቱኝ ያ ነብይ አይኔ ነው ናፈቁኝ ያ ነብይ ወዴት ነው በጀሊሉ ረህመት አይኔ በጁቹ ዳነጃ አይኔ ነው እንዲታይ ታምሩ አይኔ እንደም ሰለመጃ አይኔ ነው ቀጠለ ወህሽዬ ለሱም ደረሰው በሐምዛ ልብ ላይ ጦሩን የሰካው አጂቱኝ ያ
ሰነበተ አይኔ የማረሳውነ አይኔ ነው ብዙ ሺ ሐዲስ ልክ እንደሰማው በቃሊ ዞነ ነበር ያስተላለፈው አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው የጦር ሜዳ ንጉስ አይኔ መቼም የማይረሳ አይኔ ነው ኻሊድ ኢብኑ ወሊድ አይኔ የበረሃን በሳ አይኔ ነው ፈሰሙ አይስት ከሰነዘረ ማተላት ሚደነግጥ ኮቴውን ሲሰማ አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው ሀገሩ እያሉ አይኔ የተነበዩለት አይኔ ነው ፍትሃዊነቱን አይኔ የመሰከሩለት አይኔ ነው ሰሓቦች ሲመጡ ፈቅደው ያስከበሩ ለመስለሜ ዋሱ ነጃሺ ነበሩ አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው በጃዕፈር መሪነት አይኔ ተሰዱ ሰሓባ አይኔ ነው በረሃ ቆራርጡ አይኔ ሀበሻ ሲገባ አይኔ ነው ውድው ንጉሳችን አብሽሩ አሏቸው አላህ ይቀበለው ስለወደዷቸው አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው አጂቱኛ ነብይ አይኔ ነው ናፈቁኛ ነብይ ወዴት ነው የታደለ ሙት ነው አላህ የሰጣቸው ከቁርአን ምዕራፍ ላይ ፈሰሰ ደማቸው ተዘጋጅተው ነበር ዑስማን የታውቋቸው ጀሊል ናፍቀውት እንደፈለጋቸው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው ያ ሁሉ ሰሓባ የተንገበገበው ሌላ ሳይደለም ነቢ ቢወዱት ነው ምድር አላየችም እርሶን የመሰለ ምክሩ የጣፈጠ በውቀት የበሰለ አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው ሰላትና ሰላም በርሳቸው የሆነ ምንም ባልሰሰቱ በሰጡት ሁሉነ ደግሞ በተሰሙ ለዑመት በሞቱ ጠላት የተባለን በሽንፈት ለረቱ አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አላሁ አባከር አዛኙ ጌታዬ ረህመትህን አውረድ በውዱ ዘይንዬ አደራ ጌታዬ እዘንላቸው ደግሞ ማይለየኝ ጉርብትናቸው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አጂቱኛ ነቢ አይኔ ነው ናፈቁኛ ነቢ ወዴት ነው አጂቱኛ ነቢ አይኔ